ሰብን በት ቦታን ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ሰብን በት ቦታን ድንደር የባሽ ከከር ብቃት ልዱ የደማችው ከቷት ልዱ ካደዛሽ እስካል ኮርቅን እናሽ ከክር ተጠቅቀን ድካም ከንፋሳ ቢዞ የአፍሪካ ልማት ባንክ ዳሰሳዊ ጥናት መረጃ እንደሚያመለክተው በየአመቱ ከ300,000 ያላነሱ የአፍሪካውን ህይወት በትራፊክ አደጋ ይቀጥፋል። እንዲሁም በአለም አቀፍ ደረጃ ገዳይ ከሚባሉ የተፈጠሩና የሰው ሰራሽ አደጋዎች መካከል የትራፊክ አደጋ በ9ኛ ደረጃ ላይ የሚገኝ ሲሆን በየለቱ 3400 ሰዎች እንደሚሞቱ መረጃው ያመለክታል። በሀገራችን ከ600,000 የማይበልጡ ተሽከርካሪዎች ባለበት ሁኔታ የሚመዘገበው የትራፊክ አደጋ በአለም አቀፍ ደረጃ የትራፊክ አደጋ ሰለባ በመሆን ታዋቂነትን እያስመዘገብን እንገኛለን። ኢትዮጵያ 90% አደጋዎች ከሚደርስባቸው ሀገራት መካከል አንዷን ትሆንም አድርጓታል። በአደጋው ከሚሞቱ ሰዎች መካከል 48% ከ15 እስከ 44 አመት የእድሜ ክልል ውስጥ ያሉ በመሆናቸው በትራፊክ አደጋ ምክንያት አምራች የሆነውን የሰው ኃይል በየቀኑ እያጣች እንደምትገኝ አመላካች ነው። ሰላም እንዴት ሰነበታችሁ? የትራፊክ ደህንነት ፕሮግራም ተመልካቾቻችን፣ በየጊዜው ከተለያዩ የመገናኛ ብዙሃን የምንሰማቸው አሳዛኝ ወሬዎች የትራፊክ አደጋ በግንባር ቀደምነት ይጠቀሳል። ብዙ ሰቅጣጭ ታሪኮች በየለቱ የሚከሰቱት ከትራፊክ አደጋ ጋር በተያያዘ ጉዳይ ነው። በአደጋው አሽከርካሪዎች፣ ረዳቶች፣ ተሳፋሪዎችና መንገደኞች ሰለባ ናቸው። ለችግሩ ስር መስደድና መባባስ ተቋማትም ሆነ ግለሰቦች ከነሱ የሚጠበቀውን ኃላፊነት በተገቢው መወጣት አለመቻል እንደሆነ ይታመናል። በዚህ ደረጃ የአሳሳቢነቱና የጥፋቱ መጠን እየከፋ የመጣውን የመንገድ ላይ ትራፊክ አደጋ ክስተት መቀነስ የሚቻለው በህፃናቶችና በወጣቶች ላይ በመስራት ኃላፊነቱን በተገቢው መወጣት የሚችል ትውልድ መፍጠር ሲቻል እንደሆነ ስለታመነበት በቀጣይ 2014 ዓ ም ጀምሮ ከኬጅ እስከ 12ኛ ክፍል ላሉ ተማሪዎች የትራፊክ ደህንነት በየትምህርት አይነቱ ውስጥ ተካቶ መሰጠት እንደሚጀምር መገለጹ ይታወቃል። በመሆኑም የሚኖረውን ፋይዳ አስመልክቶ የተለያዩ አካላትና ተማሪዎችን በማነጋገር አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። የትራፊክ ፖሊስ የስራቸው ባህሪ በሰዎች ህይወት ላይ የከፋ ጉዳት ሲደርስም ሆነ ንብረት ሲወድም ማየት የየለት ገጠመኞቻቸው ሆኗል። በመሆኑም ስራው ከኃላፊነት በላይ በሰብአዊነት ጉዳይ ትኩረት የሚሰጥበት ስለሆነ በተገኘው መልካም አጋጣሚ በትምህርት ቤቶች በመገኘት የትራፊክ ደህንነት ግንዛቤዎችን እየፈጠሩ ይገኛሉ። መምህርት ቤዛ ጌታሁን የአማርኛ አስተማሪ ሲሆኑ በህይወት ሂደት ውስጥ ማድረግ ስለሚገባቸው መሰል ጥንቃቄዎችን ለተማሪዎቻቸው እንደሚያስገነዝቡ ገልጸዋል። ክፍል ውስጥ ስገባ ባለው በዕለት ተዕለት ህይወታቸው ላይ ምን አይነት ጥንቃቄ ማድረግ እንዳለባቸው አነሳለሁ። ከረስ ውጭ ስለሚሆን ብዙ ጊዜ እዛ ውስጥ በጠልቃቸው አልገባም፣ ግን ነገሮችን በተለይ ምንባቦች ሲኖሩ ወይም የሚሰሯቸው ስራዎች ሲኖሩ ህይወታቸውን ከተለያዩ አቅጣጫዎች እንዲያስቡ፣ ምክንያቱም ነገ ራዕይ ያላቸው ልጆች ናቸው፣ ተስፋ ያላቸው ልጆች ናቸው፣ ማድረግ ይችላሉ እና በአጭሩ እንዳይቀሩ የራሳቸውን ህይወት በማስተዋል እንዲራመዱ፣ በተለይ ትምህርት ቤታችን አስፋልት ዳር ላይ ስላለ ውጪ ሲወጡ ከጓደኞቻቸው ጋር ምን አይነት አግባብ ያለው ሰላምታ ተለዋውጦ መሄድ እንደሚገባቸው እንዲሁ እግረ መንገዳችንን ይነግራቸዋል። በተማሪዎች በኩልም የትራፊክ ፖሊሶች በትምህርት መግቢያ ሰዓት ሰልፍ ላይ በመገኘት የሚሰጧቸው የቅድመ ጥንቃቄ መልእክቶች ራሳቸውን ከትራፊክ አደጋ ለመጠበቅ የሚያስችል ግንዛቤ እንዳገኙና ተገቢ የሆነ የመንገድ አጠቃቀም እንዲኖራቸው እንደረዳቸው ይገልጻሉ። ፈጥኖ ያሽከረከረ ብቃት ያለው አይደለም። ይህ ማለት ደግሞ አሁን በብዛት ሁላችን የምንረዳው ቶሎ በጣም እያበረረ ያሽከረከረ በጣም ጎበዝ ልምድ ያለው ችሎታ ያለው ሰው ነው የሚለው ነገር ነው የምንረዳው። ግን እንደዛ ደግሞ ፈጥኖ ያሽከረከረ ብቃቱን ለማሳየት ሳይሆን ሌሎች ሰዎች ላይ አደጋን ለማስከተል የሚቸኩል ሰው ነው ማለት ነው። እና እዚህ ጠዋት የተሰጠው ትምህርት የበለጠ እስከዛሬ ከማውቀው ከሚዲያዎች፣ ከሬዲዮ ጣቢያዎች፣ ከመጽሐፍት ካገኘሁት እውቀት በተጨማሪ ደግሞ
ምን ያህል ከፍተኛ ጉዳት እንደሚያስከትልና እኛም ተጠንቅቀን ሌሎችን ሊጠነቀቁ ማድረግ እንዳለብን ባለን አቅም ተረድቻለሁ። ትምህርት ቤታችን ላይ የመጡ የትራፊክ ትምህርት የሚሰጡን ትራፊኮች ትራፊክ ፖሊሶች ማለት ነው እነሱ በሚሰጡን ጊዜ የተለያየ ኢንፎርሜሽን እናውቀን ራሳችንን እንድንጠብቅበትና ብሎም ለቤተሰቦቻችን እንድናስተላልፍ ለጓደኞቻችን እንድናስተላልፍና አደጋውን እንድንቀንስ ረድቶናል ብዬ አስባለሁ። በሀገራችንም በመንገድ ላይ ትራፊክ አደጋ ሳቢያ በሰዎች ህይወትም ሆነ በንብረት ላይ የሚደርሰውን አደጋና ጉዳት ለመቀነስ ይቻል ዘንድ በተለያየ መልኩ ባለድርሻ አካላት ስራዎችን እየሰሩ ይገኛል። ይሁን እንጂ በሰዎች ላይ የሚፈለገውን የባህሪ ለውጥ ለማምጣት ስላልተቻለ በመገናኛ ብዙሃን የትራፊክ አደጋዎችና አሳዛኝ ክስተቶችን መስማታችን ቀጥሏል። ከሌሎች ሀገራት ተሞክሮም ሆነ በሀገራችን ላይ በተደረጉ ጥናቶች መሰረት በህፃናትና በወጣቶች ላይ ግንዛቤ መፍጠር ተገቢ መሆኑ ታምኖበታል። የመንገድ ትራፊክ ደህንነትን ከማረጋጋት አኳያ በቁጥጥር ስራዎች ብቻ ወደ ለውጥ ማምጣት የሚቻልበት ሁኔታዎች የሉም። ያው እስከዛሬ ድረስም ያየናቸው ነገሮች ስለነበሩ ማለት ነውና ዘላቂ ለውጥን ግን ከማስመዝገብ ግን አኳያ ተማሪዎች ከትምህርታቸው ከልጅነታቸው ጀምሮ ስለ መንገድ ትራፊክ ደህንነት በቂ እውቀትን ይዘው ቢመጡ የተሻለ ለውጦችን ለማስመዝገብ እድል እንደሚሰጥ የውጭ ጥናቶችም እንደዚሁ የሚያመላክቱት ነው። በሀገራችንም ያየነው እንደሆነ ምንም በመንገድ ትራፊክ ደህንነት ላይ ተማሪዎች እየተማሩ የሚወጡባቸው ምንም አይነት ባክግራውንዶች አልነበሩም። ሁላችንም ምናልባት ስለ ምልክትና ማመልከቻ ወይ የተለያዩ ነገሮችንም እናቀው በተለይ መንጃ ፍቃድ ያዙ ሰዎች መንጃ ፍቃድ ለማውጣት ወደ ትምህርት ቤቶች በሚሄዱበት ጊዜ የሚያውቁት ነገር ነው። ከዛ ያለፈ ነገር የለንም ማለት ነው። ስለዚህ አሁን ከቅድመ መደበኛ እስከ 12ኛ ክፍል ድረስ የመንገድ ትራፊክ ደህንነት እንዲካተት የማድረግ ስራ ነው የተሰራውና በ2014 ተግባራዊ የሚደረግ ነው። ይሄ የመንገድ ትራፊክ ደህንነት በተለያዩ ሳብጀክቶች ውስጥ ተካቶ ደግሞ የሚሰጠው ከታች ጀምሮ እያደገ እስከ 12ኛ ክፍል እንደ ልጆቹ የመቀበል አቅም እድሜና ሌሎችም ነገሮች በባለሙያዎቹ ታይቶ የተካተተ ነገር ሲሆን ዋናነት ደግሞ ትኩረት ያደረገው ለመንገድ ትራፊክ አደጋ መከሰቻ ምክንያቶች ሆነው የተገለጹ በሳይንሱ ላይ የተቀመጡ አሉ። እነሱን ምክንያቶቹንና እንደገና ደግሞ የመንገድ ትራፊክ አደጋን ደግሞ ከመከላከል አኳያና ከትራፊክ አደጋ የተጠበቀ ማህበረሰብን ለመፍጠር በምን አይነት ትኩረቶች ላይ ሊያጠነጥኑ ይገባል የሚለውን ነገር ችግሮቹንም መፍትሄዎቹንም ማዕከል ባደረገ መልኩ የተዘጋጀ ነው። በዛ መሰረት ነው እንግዲህ ተግባራዊ የሚደረገው ማለት ነው። ከዝግጅት ክፍላችን ጋር ቆይታ ያደረጉት በዚህ መልኩ ትምህርቱ መሰጠቱ የመንገድ ላይ ትራፊክ አደጋን ከመቀነስ አኳያ ከሚኖረው አስተዋጽኦ መካከል ግና ደንብን የሚያከብርና ኃላፊነት የሚሰማው ትውልድ ለመፍጠር የሚያስችል የባህሪ ለውጥ ለማምጣት እንደሚረዳ ገልጸውልናል። እስካሁን ድረስ እንግዲህ ባለው ነገር በማንኛውም እሳቤ ብናየው የዛሬ ተማሪ ነው ነገ መንጃ ፍቃድ አውጥቶ አሽከርካሪ የሚሆነው። የዛሬ ተማሪ ነው ነገ የተሻለ ትምህርትን ተምሮ እንደገና የመንገድ ምህንድስና ላይ የሚሳተፈው። የዛሬ ተማሪ ነው ነገ የተሻለ ደረጃ ላይ ደርሶ በመንገድ ላይ ቆሞ ትራፊክን ሊያሳልጥ የሚችለው። የዛሬ ተማሪ ብዙ ነገር የሚሆን ነው። ስለዚህ ተማሪው ላይ መስራት ዘላቂ የሆነ ለውጥን ለማምጣት እድል የሚሰጥ ነገር ነው። ምክንያቱም በሚሰራቸው ስራዎች ላይ የመንገድ ደህንነትን ታሳቢ አድርጎ ይሄዳል ማለት ነው። መንጃ ፍቃድ ለማውጣት ሲሄድ በአግባቡ ማውጣት እንዳለበት ያውቃል። ምክንያቱም ከታች ተምሮ ነው የመጣው። ስለ አደጋው ያውቃል። ሊደርስበት ስለሚችሉ ችግሮች፣ በሌሎች ላይ ሊያስከትል ስለሚችለው ነገር ያውቃል ማለት ነው። በትራፊክ ቁጥጥሩም ያየነው እንደሆነ ይህንኑ የትራፊክ አደጋን ከመከላከል አኳያ የሚሰራ ስራዎችም በበቂ እውቀት የሚመራ ነገር ስለሆነ ተምሮ በዛ አይነት ደረጃ ላይ ሲደርስ የተሻለ ማሳለጥን የሚችል ባለሙያ ማፍራት ይቻላል ማለት ነው። እና እያንዳንዱ ትምህርቱ ላይ እየተሰራበት በሚሄድበት ሰዓት በዛ ላይ ደግሞ እንደ ሀገር ከ34 ሚሊዮን በላይ ተማሪዎች ናቸው ያሉት። እነዚህ ተማሪዎች በእያንዳንዱ ቤት ነው የሚገቡት። እግረ መንገዱን ደግሞ ቤተሰብም እነሱ የማስተማር እድል አላቸው ማለት ነው። እናት ስታጠፋ፣ አባት ሲያጠፋ እነሱ ተው የማለትም እድል ይኖራል ማለት ነው። ስለዚህ በቀጣይ እንግዲህ ጥሩ የሆኑ ለውጦችን በውጭው እንደምናየው ማለት ነው 20 ሰውን ጭኖ የሚሄድ ተሽከርካሪን ትራፊክ ፖሊስ አቁሞ ሊቀጣ ካለ 20ውም የተሳፋሪ ወርዶ ነው ትራፊክ የሚለምነው። ትራፊኩ ግን የቆመው የእነሱን ህይወት ለመታደግ እንደሆነ በደንብ የሚገነዘበው ነገር አይደለም። በውጭው ላይ ግን አባት እያሽከረከረ የሆነ ጥፋትን ቢያጠፋ ህፃን ልጅ ደውሎ ለፖሊስ የሚናገርበት ነው። ያ ማለት ስለ ሴፍቲው በደንብ እያወቀ ስለ መንገድ ደህንነት እያወቀ ሲመጣ ችግር የሚፈጥር ሳይሆን መፍትሄን የሚያመላክት ትውልድን ማፍራት ይቻላል እና ያንን ታሳቢ እንግዲህ ተደርጎ ነው ስራዎቹ እየተሰሩ ያሉት። የነገ አገር ተረካቢ ትውልዶችን ነው አሁን እየቀረጹ ያሉት በትምህርት ቤቶች አካባቢ። እነዚህ ዜጎች ላይ አደጋ እንዳይደርስ ከትምህርት ቤት ጀምሮ የትራፊክ ደህንነት ትምህርት መሰጠቱ በጣም እጅግ በጣም ደስ የሚያሰኝ አደጋንም ለመቀነስ
ጥቅሙ የጎላ ነው የሚል እምነት ነው ያለኝ። ለረጅም ጊዜ በተለያዩ ተቋማቶች ላይ ያሉ ሙያተኞች ሲጥሩ ሲናገሩ የነበሩት ነገር አሁን ፍሬ አፍርቶ እዚህ ደረጃ መድረሱ እጅግ ሊበረታታና ሊመሰገን የሚገባው ተግባር ስለሆነ በጣም ጥሩ ነው የሚል እምነት አለኝ። በግንዛቤ እጥረት ምክንያት ይደርስ የነበረውን የመንገድ ላይ ትራፊክ አደጋ ከመከላከል አንጻር ጠቀሜታው የጎላ ነው። በብዙ ነገሮች መተንተን ይቻላል። ጥቅሙ በጣም አስፈላጊና ዜጎችንም ሀገርንም ከመጠበቅ አንጻር ነው የምንመለከተው። ስለ ትራፊክ አደጋ ክፉነት አስከፊነት ልጆች አእምሯቸው ላይ ከልጅነት ጀምሮ እየተቀረጸ ከመጣ ነገ ማሽከርከር በሚችሉበት እድሜ ላይ ሲደርሱ እነዚያን ነገሮች ባገናዘበ መንገድ ነው እንትን ማሽከርከር የሚችሉት ማለት ነው። ሁለተኛ ኢቭን ያንኳን ባይኖር አትሊስት መንገድ ላይ እንዴት ማቋረጥ እንዳለባቸው በደንብ እየተገነዘቡ ይሄዳሉ ማለት ነው። እና በትምህርት ካሪክረሙ ላይ መካተቱ ትልቅ የሆነ አስተዋጽኦ አለው ብዬ ነው የማምነው። የትራፊክ ደህንነት ትምህርት እንዲሰጥ መደረጉ በብቃትና በእውቀት የሚያሽከረክሩ አሽከርካሪዎችንና ራሱን ጠብቆ የሚንቀሳቀስ እግረኛ ለመፍጠር የሚያስችል እንደሆነ ተናግረዋል። ወጣቱ ትውልድ ቀድሞ ከተሰራበት ምርታማ የመሆን አቅም ይኖረዋል። የተሻለች ሀገር የማስረከብ አቅም እኛም ይኖረናል። ተማሪዎቻችን ህልማቸው በአጭሩ ተቀይቶ እንደዚሁ ትምህርትን መንጃ ፈቃድ ብቻ ለማውጣት የሚማሩበት ሳይሆን የተሻለ ጥንቁቅ ኃላፊነት የሚሰማው ትውልድ እንዲሆን ነው የምንፈልገው። የራሳቸው ቤተሰብ ወደፊት ይኖራቸዋል። የራሳቸውን ቤተሰብ ለማስተዳደር እነሱ በህይወት መቆየት አለባቸው። ስለዚህ ከስር ትምህርቱ መሰጠቱ አንደኛ ለህግና ለስርዓት ሲቀጥል ለህሊናቸው ተገዥ እንዲሆኑ የሚያደርግ ይመስለኛል። የበለጠ ውጤታማ እንዲሆኑ ሲቀጥል ለሌሎችም ሰዎች ኃላፊነት የሚሰማቸው በእኔ ስህተት ሌላው መጎዳት የለበትም ብሎ የሚያስብ ትውልድ ይኖራል ብዬ እገምታለሁ። ካሪኩለም ውስጥ መጨመሩና እኛ መማራችን ጥሩ ነው ብዬ አስባለሁ። እና ጠቀሜታው ደግሞ ምለው ዋነኛው መቀነስ እንችላለን፣ ይህንን የትራፊክ አደጋን መቀነስ እንችላለን። እኛ ሀገር ውስጥ ከየትኛውም ሀገር በላይ በትራፊክ አደጋ ተጠቂዎች ነን፣ ከየትኛውም ሀገራት በላይ ማለት ነው። እና ይህንን ነገር ለመቀነስ እንችላለን። እውቀቱ ሲኖረን መንጃ ፈቃድ አውጥተንም በምንንቀሳቀስበት ጊዜ ህጎቹን ቀድመን ከስሩ ስለምናውቃቸው አንቸገርም ይህንን ለመፈጸም። እና የተለያዩ የትራፊክ አደጋን የምንከላከልበትን መንገድ በማወቃችን ምክንያት ይህንን አደጋ መቀነስ እንችላለን። እና ደግሞ ስለዚህ ኢንፎርሜሽን የማያውቅ ሰው አይኖርም። ሁሉንም ስለምናውቅ እራሳችንን እንጠነቀቃለን፣ ቤተሰቦቻችን ብሎም ደግሞ ሀገራችንን ከዚህ አደጋ እንድትቀንስ ማድረግ እንችላለን ማለት ነው። በጣም ትልቅ ጥቅም ነው ያለው። ምክንያቱም እዚህ ያለ ተማሪዎች ነን። ተማሪ ማለት ደግሞ የነገ አገር ተረካቢ፣ ልክ ዛሬ የተለያዩ ስራዎች ይሰራሉ፣ የቴክኖሎጂ ውጤቶች ይበልጥ እያደጉ ነው፣ ብዙ ነገሮች ይበልጥ ለውጥ እየመጡ ነው። እና ዛሬ ላይ ለሚሰሩት ነገሮች ደግሞ ነገ ላይ የሚረከቡን ሰዎች ያስፈልጋል። ያ ሰው ማን ነው? እዚህ ያለ ነው፣ ተማሪዎች ነን። እና ልክ ከሚቀጥሉ መጀመሩ መሰጠቱ በየትምህርት ቤቱ እንደ አንድ ኮርስ ወስደ ነው ልክ ለሌላው ለማት ለፊዚክስም ሆነ ለተለያዩ ትምህርቶች ይበልጥ ትኩረት ሰጥተን እንደምናየው ሁሉ እንደ አሁን እዚህ ጠዋት ሲነገር ሚዲያ ላይ ምስናየው እንደ ተጨማሪ ነገር አሃ መጠንቀቅ አለብን በሚለው አይደል የምናየው። ይበልጥ ለዛ ነገር ትኩረት ሰጥተን አደጋውን ለመቀነስ ምክንያቱም እዚህ ያለነው ተማሪዎች እስከሆነን ድረስ ነገ ላይ ራሳችንን ችለን አሽከርካሪ መሆናችን አይቀርም። ወንዶችም ሴቶችም ይሁን ብቻ ሹፌር መሆን የሚፈልጋለ በብዙ አይነት አጋጣሚ ማሽከርከር አይቀርም። ያኔ ላይ ዛሬ የተማርነው ትምህርት ተጠንቅቀንበት ውጤት ማምጣት እንድንችል ያደርገናል። እና በየትምህርት ቤቱ መሰጠቱ በጣም ትልቅ ለውጥ ያመጣል። ከሌላ ጊዜው ሚዲያ ላይ ከምንሰማው፣ ጠዋት ሰልፍ ላይ ከምንሰማው፣ በሬዲዮ በመጽሐፍ ከምናገኘው ይልቅ ይበልጥ ውጤት እንድናመጣ ይረዳናል። የሚመለከታቸው አካላት የመንገድ ላይ ትራፊክ አደጋ ችግር አሳሳቢነቱ ጊዜ የሚሰጠው ጉዳይ ባለመሆኑ በተጠናከረ መልኩ ለመስራት እቅድ እንደተያዘ ተገልጿል። በቀጣይ አንዱ በስፋት ሊካሄድበት የሚገባው ነገር በፖሊስ አደረጃጀት ውስጥ የኮሚኒቲ ፖሊሲንግ አደረጃጀት አለ። ይህ አደረጃጀት እስከ ጎጥ ድረስ የወረደ ነው። በዋናነትም ስራው የህብረተሰቡን ደህንነት የማረጋገጥ ስራ ላይ ነው ታሳቢ አድርጎ እየሰራ ያለው። ስለዚህ የማህበረሰብ አቀፍ የመንገድ ደህንነት አደረጃጀትን ደግሞ በፖሊስ ስርዓት ውስጥ መፍጠርን ይፈልጋል። በተለያዩ ጊዜ እነዚህን ግንኙነቶችን ለመፍጠር ሞክረናል። በቀጣይ ደግሞ እሱን በደንብ አጠናክረን ህብረተሰቡን ታች ድረስ ላለው ህብረተሰብ ተደራሽ የሚሆንበትን መንገድ መፍጠር ነው። በሌላ በኩል ደግሞ በጤና ኤክስቴንሽን ፓኬጅ ውስጥ የተለያዩ ፖሊሲዎች ተቀርጸው አንድ የጤና ኤክስቴንሽን ባለሙያ ለ500 አባወራ በሚል ፕሪንሲፕል
ክፍል እየተተገበረ ነው ያለው። በእያንዳንዱ ቤት እየገቡ እነዚህ የጤና ባለሙያዎች በሰሯቸው ስራዎች ባለም አቀፍ ደረጃ ጭምር መልካም የሆነ ተሞክሮ እየተወሰደባቸው የሚገኙ ናቸው። ሆኖም ግን የመንገድ ደህንነት ግን በበቂ ሁኔታ እዛ ውስጥ ተካቶ አይደለም የሚገኘው። ስለዚህ በጤና ኤክስቴንሽን ፓኬጆች ውስጥም የመንገድ ደህንነትን እዛ ውስጥ በማካተት የተሻለ ለውጥን ህብረተሰቡን በየትኛውም አቅጣጫ ስለ መንገድ ደህንነት እንዲያውቅ ማስገንዘብን ይፈልጋል ማለት ነው። በሌላ በኩል የቁጥጥር ስርዓቱን የማጠናከር ስራ ነው። ያም የቁጥጥር ስርዓቱ በዘመናዊ ቴክኖሎጂ እየተደገፈና ጥፋት ላይ በተለይ ለአደጋ ተጋላጭ የሆኑ ነገሮች ላይ ትኩረት በማድረግ በተቀናጀው ሁኔታ በአገር አቀፍ ደረጃ የሚሰሩ ስራዎች ናቸውና እነዚህም ታሳቢ ተደርገው የተጀማመሩም አሉ። በቀጣይ ደግሞ ተጀምረው ወደ ውጤት የሚመጡ ስራዎች ይኖራሉ ማለት ነው። የተከበራችሁ ተመልካቾቻችን፣ ተማሪዎች በየትምህርት ቤቶቻቸው ተገኝተው ይህንን ትምህርት ወሰዱ። ግንዛቤው እያደን በቸልተኝነት የምናሽከረክርና መንገዶቻችን ያላግባብ እየተጠቀምን የምንገኝ ሰዎች ለመንገድ ላይ ትራፊክ አደጋ ተጋላጭ መሆናችን አውቀን ጥንቃቄ እናድርግ እያለን የዛሬው ዝግጅታችን ስናጠቃልል በቀጣዩ መልእክት ነው። ጤና ይስጥልን። ተማሪዎች የሚሰጣቸውን የትራፊክ ደህንነት ትምህርት ጎን ለጎን ብቻ ሳይሆን ትኩረት በመስጠት በዋነኝነት የጥንቃቄን የዘወትር መርህ በማድረግ እየደረሰ ያለውን የመንገድ ላይ ትራፊክ አደጋ እንከላከል፣ ዜጎቻችንንም እንጠብቅ፣ ዜጎቻችንን ከመንገድ ላይ ትራፊክ አደጋ እንጠብቅ የሚል መልእክት ነው ማስተላለፍ የምፈልገው። እንደ አስተማሪ ለተማሪዎቼ በፊት ወደፊት የራሳቸውን ህይወት አሻሽለው አሽከርካሪም ይሁኑ እግረኛ የሚቀድመው የሰው ልጅ ህይወት ነውና ለመጀመሪያ ለህሊናቸው ተገዙ፣ ሲቀጥል ለህግን አክብሩ ነው። ትራፊክ ስላየን ሳይሆን ህግን የምናከብረው ለህሊናችን ሲሆን የምናከብረው እኛ ጠንቀቆች እንሆናለን። ህይወት ይተርፋል፣ የተሻለ ሀገር መረከብ ይችላሉ። ስለዚህ ሁልጊዜ የኔነት ስሜት ይሰማል። የእኔ ቤተሰብ ቢሆን ይህንን ነገር አደርገዋለሁ ወይ የሚጎዳው የሚለው ነገር ሁልጊዜ ወደ እኛ ሲመጣ ጠንቀቆች እንድንሆን ያደርገናልና መጀመሪያ ለህሊናችን፣ ከዛ ለህግ እንገዛ ባይ ነው። ያው ለተማሪዎች ማስተላለፍ የምፈልገው መልእክት እኛ ነን ይህንን ሀገር የምንረከበው እና እኛ ተምረን ይህንን ሀገር እስከምንረከብ ድረስ ህይወታችን በዚህ በእንደዚህ አይነት አደጋ ማለፍ የለበትም። ህይወታችንን እንጠብቅ እና ደግሞ የትራፊክ መንገድ ህጎችን በመጠበቅ መንቀሳቀስ ይኖርብናል። መንገድ ስንሄድ መኪናዎችን ተከልለን አለመሄድ እና በዜብራ መንገድ በማቋረጥ ህይወታችንን ማዳን እና ሀገራችንን ትልቅ ደረጃ እንድታደግ ማድረግ አለብን ብዬ አስባለሁ። ብዙ ጊዜ እንደዚህ አርጉ እንደዚህ አታርጉ ሲባል ቀልድ ነው ብዙዎቻችን የሚመስለን፣ ግን የእውነት እኛ ለዛ ሰው መኖር ካለብን እዚህ ማለት በብዛት በሀገራችን ወይ መካከለኛና እንትኖች በጣም አነስተኛ አይነት ኑሮ ነው ሁላችንም የምንኖረው ቢባል ይሻላል እና ያንን ነገር ደግሞ ለመቅረፍ እኛ መቆየት አለብን። የእኛ ልጆች፣ ወንድሞች፣ እናት አባቶቻችን መቆየት አለባቸው። እነሱ ደግሞ የሚቆዩት እንዴት ነው? ከነዚህ አደጋዎች ስንጠብቃቸው። አሽከርካሪዎችም ቀስ ተብሎ ይደረሳል ማለት ለብዙ ነገር እንዴት ነው ከዚህ ደረጃ እኔ ወደዛ ጋር ለመሄድ እየሮጥኩ አይደለም የሚሄደው፣ ብሮጥ ምንድን ነው የሚያመጣው? ወድቄ እዚህ ትቦ ውስጥ ብገባ ነው። እንደነዛ ሁሉ ቀስ ብለን ተረጋግተን አስበን ለእኛ ብቻ ሳይሆን ማሰብ ያለብን ለሌላውም ሰው ባለን አቅም በተቻለ መጠን ለትራፊክ አደጋ ያለንን ግምት ከፍ አድርገን ጉዳቱ ምን ያህል አስከፊ እንደሆነ አውቀን መጠንቀቅና ሌሎች እንዲጠነቀቁ ማድረግ አለብን እላለሁ። እንግዲህ ሁላችንም የችግሩ የመፍትሄ አካል ነው መሆን ያለብን። ከችግር አመንጭነት ወደ መፍትሄ ተቋሚነት ነው መሸጋገር ያለብን። በእያንዳንዳችን ቤት እያንኳኳ የሚመጣ የትራፊክ አደጋ ስለሆነ ማለት ነው። አሁን ላይ በተወሰነ መልኩ የመቀነስ ነገሮች አሉ፣ ደስ የሚል ነገር ነው። የአንድ ሰውም ህይወት ቢሆን የሚያጓጓ ቢሆንም ከ2010 2011 ላይ ከ2011 2012 ላይ እንዲሁም ከ2012 2013 9 ወር ላይ የተሻለ የመቀነስ ነገሮችን እያየን ነው። ከዛ በፊት በነበሩ ጊዜያቶች በየአመቱ ይሄን ያህል ጨመረ የሚል ነገር ነበር። አሁን አትሊስት በቁጥርም በተወሰነች መልኩም ቢሆን ቀንሷል የሚል ነገር ዜና ማድመጥ በራሱ ጥሩ ነገር ነው። ግን አሁንም በርካታ ዜጎችን እያጣን የምንገኘው፣ በርካታ ሰዎች ለከባድና ቀላል የአካል ጉዳት እየተዳረጉ ነው፣ በርካታ ንብረት እየወደመ ነው። ስለዚህ እዛ ላይ ሁላችንም ተረባርበን ኃላፊነታችንን መወጣት ይገባናል ማለት ነው። ሁላችንም የችግሩ የመፍትሄ አካል ነው።
ሰከን ደምሽን ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደርስ የባሽ ከርከር ብቃት ልምዱ የበላችው ከቶ አትንዱ ካደዛሽ እስካልኮርቅን እናሽ ከርክር ተጠቅቀን ድካም ክልፎ ሳቢዞ አይታሰበፌሱን ጉዞ የወገን ደም ከንቱ እንዳይፈስ እናሽ ከርክር